Gita Yesus Kristos lemetmuk Yohannes simesekerlet Beyohannes Ongel miraf 5 kutur 35 lay metmuk Yohannes ersu yeminetna yemiyabara mebrat nebere Enantem tiki zaman bebrahan desrilachu wededachu bemalet metmuk Yohannes yemiyabara mebrat mebrat new bemalet gitachirna amlakachin Yesus Kristos meskronata ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ የመሰከረለት መጥምቁ ዮሐንስ ራሱን የካደ ሰው ነበር ለራሱ ክብር የሚኖር ሰው አልነበረ ያገልግሎቱ ፍጻሜ ኢየሱስ ክርስቶስን ለሕዝቡ መግለጥ እንደሆነ ያውቃል ኢየሱስ ክርስቶስን ማሳየት ነበር እኔ ላንስ እርሱ ሊልክ እኔ ውሃ አጠምቃለሁ እርሱ በእሳት ያጠምቃቸዋል እኔ ጫማውን ተፈር ልፈታልችልም ልሸከምም አልችልም እርሱ ሊልክ እኔ ላንስ እርሱ ከሰማይ እኔ ከምድር ነኝ ያለ ሰዎች ወደ እርሱ ሲመጡ ወደኔ አትምጡ እኔ ወደ ኢየሱስ ክርስቶስ እንድትሄዱ ክርስቶስን ነውና የምሰብክላችሁ ወደ ክርስቶስ ሂዱ ብሎ እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ከኔ በፊት የነበረ አሁን ከኔ በኋላ የመጣ የእግዚአብሔር ልጅ እርሱ ነው እርሱን ስሙት ወደ እርሱ ሂዱ ብሎ ደቀ መዛሙርቱን ወደ እርሱ የሚልክ ነበር ኑ ወደ እኔ እኔን አጅቡኝ ለእኔ ክብር ስጡኝ ብሎ የሚል አልነበረም ወገኖች ራሱን ያልካደ ሰው ጌታ ኢየሱስን ማገልገል አይችልም ዛሬ የምናያቸው አገልጋዮች ኢየሱስ ክርስቶስን ከማሳየት ይልቅ ራሳቸውን የሚያሳዩ ናቸው ኢየሱስ ክርስቶስ ወደዚህ ምድር የመጣው እርሱ ሊልክ ሳይሆን እነሱ ሊያልቅ እንደሆነ እነሱ ከክርስቶስ በላይ ወይም እኩል እንደሆነ አድርገው የሚቆጡ ራሳቸውን የካዱ ሳይሆን ለራሳቸው የሚኖሩ አገልጋዮች ስለሆኑ ስለራሳቸው እንጂ ስለክርስቶስ አይናገሩ በዚህ ዘመን ያለን አገልጋዮች ስለራሳችን እንጂ ስለክርስቶስ አንናገሩ ስለ ኢየሱስ ክርስቶስ እንኳን እንናገር ሰዎች እኛን እንዲያከብሩን አንዳንዶቻችን ሰዎችን ወደ ኢየሱስ ክርስቶስ ከማሳየት ይልቅ ወደ ራሳችን ነው እናሳየው እግዚአብሔር ያዝንብናል ወገኖች የተሰጠን የጸጋ ስጦታ ቢሆን የትኛው ማለት ክብር ቢሆን ኢየሱስ ክርስቶስን እንድናሳይ እንጂ ራሳችንን እንድናሳይ አይደለም ጌታ እንዲህ የሚያደርጉትን ሰዎች አላወቋችሁ ምንማናችሁ ነው የሚለው አይመሰክርልንም ወገኖች ለነመለስ ያስፈልጋል የተጠራነው ክርስቶስን እንድናሳይ ነው ራሳችንም ሰው ሆነን የቆምነውና አገልጋይ የተባለው ክርስቶስ ነው የሾመን በርግጥ ክርስቶስ ሾመን ከሆነ ምናሳየው ወደ ክርስቶስ ነው ወገኖች የታለ ክርስቶስ ክርስቶስ እኮ አይታይም ዛሬ ክርስቶስን ሸፍነናል በራሳችን ክርስቶስን በመላእክት ሸፍነናል ክርስቶስን በቅዱሳን ሸፍነናል ክርስቶስን በድንግል ማርያም ሸፍነናል ክርስቶስ አይታይም ዛሬ የሚታዩት ፍጡራን ናቸው ህይወቱን የሰጠለት ህይወቱን ደሙን ያፈሰሰለትን ህዝብ ከክርስቶስ ለይተን ለራሳችንና ለፍጡራን አድርገናል ክርስቶስ ዛሬ ሩቅ እኮ ነው ማን ክርስቶስን ያየዋል ወደ ክርስቶስ ቅረቡ ሳይሆን ወደ መላእክት ቅረቡ እኮ ነው የምንለው ዛሬ ክርስቶስን ያውላችሁ ተመልከቱ ወደ እርሱ ሂዱ አይደለም የምንለው ወደ ፍጡራን ነው የምናመለክተው በፍጡራን በኩል ወደ ክርስቶስ ሂዱ ነው የምንለው ፍጡራንን ነው አይኖቻቸው ሰዎች እንዲያርፉባቸው የምናደርገው ወዮልን ጌታ ኢየሱስ ክርስቶስ ይጠይቃል ጌታ ኢየሱስ ይጠይቃል ወዮልን